Welcome to hopetutorial እያልን እኔ የሆፕቱቶሪያል አይዲያ ክሬት ያደረጉት አቤል መገርሳ እባላለሁ። ይህን ሆፕቱቶሪያል ክሬት ያደረግንባቸው ዲፍረንት ሪዝኖች አሉ። እሱም በኋላ ላይ መለስ ብዬ የማስረዳችሁ ነው የሚሆነው። መጀመሪያ ራሴን ላስተዋውቃችሁ። የኔ ስም አቤል መገርሳ ይባላል። በጥናት ዘርፍ ወይም ደግሞ ቱቶሪያል ልጆችን በመስጠት ማለትም ግሬዳቸው ከ9 እስከ 12 በሆኑት ላይ around 4 year or አንድ 3-4 አመት ይሆነዋል ይህንን ስራ በመስራት ኦር ልጆችን በማስጠናት ላይ ያለሁት። ይህንን የማደርግበት ዋናው ምክንያት ምንድነው? ልጆች ወይም ደግሞ ተማሪዎች ብዙውን ጊዜ ኮንፊውዝ ሲሆኑ አያለው። ማለት ፈተና ሲደርስ ሁል ጊዜ ኮንፊውዝ የሚሆን ነገር አለ። በእርግጥ ሁሌም መርሳት የሌለብን ነገር ቢኖር ሁሌም ዶንት ሚስ ኢት። ይሄን ነገር ፕሊዝ ሰው ሁል ጊዜ የሚዘራውን ያንን ነገር ነው የሚያጭደው። ሶ አት ዘ ቢጊኒንግ የምናደርጋቸው ነገሮች አት ዘ ኤንድ ላይ ዋጋ ያስከፍሉናል። ለዛ ነው ሆፕቱቶሪያል አት ዘ ቢጊኒንግ መዝራት ወይም ደግሞ ማድረግ ያለብን መልካም ነገሮች ላይ ሊያግዘን ሊደግፈንና ሊረዳን የመጣበት ዋናው ኤም ወይም ደግሞ ኦብጀክቲቭ አድርገን የተነሳ ነው። የሆፕቱቶሪያል ዋናው ሜን ሀሳባችን ያለው እዚህ ጋር ነው። ስለዚህ ሆፕቱቶሪያል ዓላማው ምን እንደሆነ እናያለን ማለት ነው። የሆፕቱቶሪያል ዓላማዎች ምንድን ናቸው? ዓላማዎቻችን የመጀመሪያው ለነገዋ ኢትዮጵያ ላይ አስተዋጽኦ ማድረግ። የነገዋን ኢትዮጵያ ላይ አስተዋጽኦ ማበርከት የምንችለው መጀመሪያም ወይም ደግሞ መግቢያም ላይ ልለው እንደሞከርኩት እኔ ብዙውን ጊዜ በማስጠናት አሳልፌያለሁ። ሶ ብዙውን ጊዜ ሳይ ነገዋን ኢትዮጵያን ላይ ያለችው ሁል ጊዜም እንደሚባለው ከታች ያለው ትውልድ ላይ ወይም ደግሞ ተማሪው ላይ ሰው ብዙውን ጊዜ ሳይ አልደሰትም ኦር እንደምፈልገው አይደለም። ብዙ ነገሮች ሶ በማስ የሚገኝበት ወይም አብዛኛው ተማሪው ማገኝበትን እድል ፈልግ ነበር። ሶ ይሄ ፕላትፎርም ደግሞ ምቹ ሆኖ አገኘሁት። ሶ ስለ ነገዋ ኢትዮጵያ ላይ በጎ የሆነን ተጽዕኖ መፍጠር ከሚፈልጉ ሰዎች መካከል ነኝና ይህንን የዩቲዩብ ቻናል ክሬት ያደረጉበት ዋነኛ ምክንያት የሆነው ይሄ ነው ማለት ነው። በጎ ተጽዕኖ መፍጠር ስለምፈልግ ያም ደግሞ በትምህርት ላይ ነው። እና ሌላው ደግሞ ለተማሪዎች የሚያጠኑበትን መንገድ ኢዚ ማድረግ ከሚባለው በላይ ቀላል ማድረግ ይቻላል። ያን የሚሆነው ግን ያው መጀመሪያም መግቢያም ላይ ልክ እንዳልኳችሁ ተማሪውን በኩል የሚጠበቅ ሚና አለ። ያው ሁሉም በሚናው መወጣት ሲችል ነው። እኛም ከኛ ሳይድ ወይም ደግሞ እንደ ሆፕቱቶሪያል ማገዝ ያለብንን ኤሪያ ሬዲ ሆነናል። ተማሪዎች ከዚህ ሊጠቀሙ ይችላሉ ብለን እናምናለን ማለት ነው። ሌላው ደግሞ አጫጭር የሆኑ ዌዎች አሉ ወይም ደግሞ መንገዶች አሉ። ምንድን ናቸው እነዛ? አጫጭር አብዛኛውን የማት ካልኩሌሽን ፊዚክስ ኦር ኬሚስትሪ ሁለት ወይም ከሁለት በላይ መንገድ ሊኖሩ ይችላል ያኛው የሚሰራበት እና ዘ ሾርተስት ዋን ወይም ደግሞ ኢዚ ዋን ለማስታወስ የቱ ነው ከኛ ጋር ሪሌትድ የሚሆነው? ሚስተር ኤክስ ጋር ኢዚ ሆኖ ለሚስተር ዋይ ላይሆን ይችላል። አስ ኤ ሆል
ኢዚ ወይም ደግሞ ሾርተስት የሆነ ይኖራል፣ ለሁላችንም ቀላል የሆነው ይኖራል፣ ኦር ለሁላችንም ኢዚ የሆነው ይኖራል። እና አሁን ምንድነው የምናየው የሚለቀቁት ቪዲዮዎች ምንድናቸው የሚለው ሞር የምናየው ይሆናል። ምንድናቸው የሚለቀቁት ቪዲዮዎች ብለን ስናይ በማቴማቲክስ፣ በፊዚክስ፣ በኬሚስትሪ፣ በእንግሊሽ እና ወደፊትም በተለያዩ እንትኖች ላይ ፊልዶች ላይ የምንመጣ ይሆናል። ግን እንደ አስ ሪኮሜንዴሽን ሁሌም ይህን ቪዲዮ ሳልዘጋው በፊት የምላችሁ ነገር ቢኖር ሁሌም የምንዘራቸው ነገሮች ነገ ላይ የሚያስከፍሉን ስለሆኑ መልካም ነገር መዝራት ብንችል ብዙውን ጥሩ ነገሮችን ፍሩትፉል መሆን እንችላለን። ስለዚህ ማቴማቲክስ ከሆነ የሚከብደን ኦር ፊዚክስ ከሆነ የሚከብደን ኬሚስትሪ ከሆነ የሚከብደን ኢዚ ነው። ምንድነው መፍትሄው? ኢዚ ነው። እሱን አሁን ነግራቸዋለሁ። ፎር ማቴማቲክስ ከሆነ ኢዚ ነው። ኤግዛምፕሉን ይዩት፣ ድጋሚ ሸፍናችሁ ኤግዛምፕሉን ስሩት። ከዛ የሆነ ሀሳብን ትይዛላችሁ። ዜን ተመልሳችሁ ኤክሰርሳይሱ ሞክሩትና ከቻላችሁት ከሰራችሁት ሰራችሁት፣ ካልሰራችሁት ግን ባክ ቱ ኤግዛምፕል ኤንድ ትራይት ዜን ተመልሳችሁ ደግሞ ኤክሰርሳይሱን ሞክሩት። አዚስ ታይም ማለት የሆነ ዲፍረንስ ይኖራል። ከቅድሙ ኮንሰፕቱ የሆነ የምንረዳው ነገር ይኖራል። ግን ያው ስሩ ፕሮሰስ ነው የሚመጣው። ትምህርት ሲባል አስ ሆል ትምህርት ላይ ሁሌ ፕሮሰስ ነው። ዜን እሱን ሚስ ማድረግ የለባችሁም። ፊዚክስ ላይ ቢሆን ተመሳሳይ ነው። ኬሚስትሪም እንግሊሽም ሁሉም ስሩ ፕሮሰስ የሚመጣ ነው። ልክ እንዴት ነው ከላይ እንደሚወድቅ አይደለም ማለት በአንዴ እንትን የምንለው ስሩ ፕሮሰስ ነው የሚመጣው። በቀላሉ እጅ መስጠት የለባችሁም። እኔ ሪኮመንድ የማደርጋችሁ ቢ ስትሮንግ ቢ ስተዲ ሃርድ። በመጀመሪያ ቪዲዮዎችን የምንገናኝ ይሆናል ቀጣይ ኔክስት ዊክ። ስለዚህ ለእናንተ ይረዳሉ፣ ያግዛሉ፣ ይደግፋሉ ብለን እያሰብናቸውን ቪዲዮ ኦልሬዲ አዘጋጅተናል። እናንተም እንደምትጠቀሙበት እምነታችን ነው። ቴንኪዩ ይህን ቪዲዮ በማየታችሁ እንደተጠቀማችሁ እናምናለን። ከተጠቀማችሁበት ደግሞ ሌላው የሀገሬ ልጅ እንዲጠቀምበት ሼር አድርጉት። ሰብስክራይብ ደግሞ ስታደርጉ ለእኛ አስኤ ሞራል ነው የሚሆነን። ኮሜንት አድርጉልን፣ ጥያቄ የሆነባችሁ ነገር ኮሜንት አድርጉልን። ለቀጣይ ይሄ ቪዲዮ ቢለቀቅ የምትሉትን ሲኩዌንሱን እንዲጠብቅ ለእናንተ ማለት ነው። ይሄ ቢቀድምልን የምትሉት እንደ ቪዲዮዎች ካለ ሪኮመንድ አድርጉን። ቴንኪዩ ይህን ቪዲዮ ስላያችሁት ማለት ነው።